हां गेट देम बट कॉल हां आई कैन आई डन्ट पे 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 खबर लगी था

ኢየሱስ ክርስቶስ ጌታ ነው ጌታን እጅግ አርገን እናመሰግናለን በእርግጥ እግዚአብሔርን ማምለክ የሚጠገብ ነገር አይደለም እና እግዚአብሔር ደግሞ መልካም አባት ነው በዚህ ሰዓት ደግሞ በጣም በህይወታችው ከሰማቸኋቸው መልእክቶች ደግሞ በጣም ኢምፖርታንት የሆነ ህይወታችንንም መንገዳችንንም ከእግዚአብሔር ጋር ያለንም ፐርሰናል የሆነ ህይወታችንን የሚለውጥ መልእክት ነው ዛሬ ይዤ የመጣሁት የእግዚአብሔርን ድምጽ መስማት እንዴት በእግዚአብሔር ቃል ውስጥ በእርግጥ ነግራቸዋለሁ እንደምትባረኩበት አምናለሁ ማንም ሰው ደግሞ እውነተኛ የሆነ የህይወት ለውጥና የእግዚአብሔር ነገር በህይወቱ እንዲገለጥ ከፈለገ ይህንን መልእክት ቢሰማ ይጠቀማል ብዬ አምናለሁ እና እግዚአብሔር አምላክ መልካም ነው ለሌሎቹ ሼር እንድታደረጓቸው ኢንከሬጅ አረጋችኋለሁ ጌታ ኢየሱስ ጌታ ነው ምክንያቱም የእግዚአብሔር ድምፅ ነው ነገሮችን የሚቀይረው እና እግዚአብሔር መናገሩ ሳይሆን እግዚአብሔር የተናገረውን መስማት እና እንዴት ነው ምንሰማው የሚለውን በእግዚአብሔር ቃል ውስጥ ላይን ባይ ላይን በጣም በሚገርም መልክት በሚገርም መልኩ እግዚአብሔር እንደሚናገረን አምን እና ኢየሱስ ክርስቶስ ጌታ ነው ዛሬ ደግሞ በእርግጥ እግዚአብሔር ለእኔና ለእናንተ ያለው ነገር ምንድን ነው የእርሱን ድምፅ እንድንሰማ እግዚአብሔር ይፈልጋል መጽሐፍ ቅዱሳችን ከመጀመሪያው ከዘፍጥረት ፍጥረት እስከ ራእ መጨረሻ ድረስ እግዚአብሔር በህይወታቸው የተጠቀመባቸው ሰዎች የእግዚአብሔርን ድምፅ የሰሙ ሰዎች ናቸው እና በእጃችን የያዝነው መጽሐፍ ቅዱስ ይሄ በጥቁርና በነጭ የተጻፈው ሳይሆን በዛ ውስጥ ያለውን እግዚአብሔር የሚናገረውን ነገር የምንሰማበት እንዴት መስማት እንደምንችል በእግዚአብሔር ቃል ውስጥ እግዚአብሔር ደግሞ እንደሚናገረን አምናለሁ ምክንያቱም መጽሐፍ ቅዱስ እንደሚናገር የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ይላል ስለዚህ እንዴት ነው የምንመራው የእግዚአብሔርን ድምፅ እግዚአብሔር ይናገራል አዎ ግን እግዚአብሔርን እንዴት ነው የምንሰማው በእርግጥ አሁን እንዴት መሰላችሁ በቤተ ክርስቲያንም ይሁን በህይወታችን በግል ህይወታችን በምናረጋቸው እንቅስቃሴዎች የእግዚአብሔርን ድምፅ ስንሰማ ነው የምንለወጠውም ለውጥ በህይወታችን ከመጣ በትክክል የሚመጣው የእግዚአብሔርን ድምፅ ከመስማት ውስጥ ነው ምክንያቱም እምነት ከመስማት ነው መስማት ከእግዚአብሔር ቃል ነው ይላል እና እግዚአብሔር ሁለ ያው መጽሐፍ ቅዱስ እንደሚናገረው ሎጎስ የሆነ እግዚአብሔር ቃል አለ ኢተርናል የሆነ በሰማይ የጸና እግዚአብሔር የተናገረው ነገር ግን ሎጎስ የሆነው የእግዚአብሔር ቃል ለእኔና ለእናንተ አሁን ለምንኖረው ህይወት ዛሬ ላለ ነው ለምንመላለሰው ህይወት የሚጠቅመን ሬማ የሆነው የእግዚአብሔር ቃል ነው ማለት የአሁን የሆነውን እግዚአብሔር አሁን የሚናገርበት የምንሰማው ቃል ማለት ነው ስለዚህ ይሄንን በህይወታችን እንዴት እንደምና ከእግዚአብሔር ቃል ውስጥ እግዚአብሔር ለምንድን ሰዎች ቃሉን እንዲሰሙ የሚፈልገው ድምፁን እንዲሰሙ አሁን ታቃላችሁ እውነተኛ የህይወት ለውጥ የሚያመጣው በህይወታችንም ይሁን በምናረጋቸው ነገሮች እግዚአብሔርን መስማታችን ነው ከመጽሐፍ ቅዱስ ከብሉ ኪዳን እስከ አዲስ ኪዳን እግዚአብሔር በዘመናት የማይቀየር ነገሩ ምንድን ነው ብትሉኝ የእግዚአብሔርን ድምፅ መስማት ነው የፈለገው አይነት ዲኖሚኔሽን ውስጥ ብትሆኑ የፈለገው አይነት ሃይማኖት ብትከተሉ በየትኛውም አይነት የህይወት ስርዓት ውስጥ ብትሆኑ ለውጥ በሰው ህይወት ውስጥ የሚመጣው የእግዚአብሔርን ድምፅ ለሚሰማ ሰው ነው ስለዚህ እግዚአብሔር ድምፅ በእግዚአብሔር ቃል ውስጥ እግዚአብሔር እንዴት ነው እንድንሰማው የሚያደረገን የሚለውን የምናይበት ይሆናል ዛሬ እግዚአብሔር መልካም ነው ስለዚህ እግዚአብሔር ምሳሌ ልንገራችሁ የእስራኤልን ልጆች ከግብፅ ካወጣ በኋላ እግዚአብሔር ያው ባህር ተከፍሎላቸው ሁሉም ከተሻገሩ በኋላ በሙሴ በኩል እግዚአብሔር የሰጣቸው ቃል ምሳሌ ዘፃዓት ምዕራፍ 19 ቁጥር አምስት ላይ ሂዳችሁ ስታነቡት እንዲህ ይላል አሁን ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የኔናትና ከሀዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ እናንተም የካህናት መንግስት የተቀደሰ ህዝብ ትሆኑልኛላችሁ ስለዚህ እግዚአብሔር ምን ነው ቃሉን ድምፁን እንድንሰማ ቃሉን እንድንሰማ ኢንስትራክት ያደረገናል ስለዚህ የእግዚአብሔርን ቃል የእግዚአብሔርን ድምፅ መስማት መጀመሪያ የእግዚአብሔርን ድምፅ በህይወታቸው የሰሙ ሰዎች ምን አይነት ለውጥ አላቸው ብትል ከኖህ ጀምሮ ከሄኖክ ጀምሮ ከኖህ ጀምሮ እንዲሁም ደግሞ አብርሃም ከዛም በኋላ የእምነት አባቶች ተብለው የተጠሩ ሁሉ በህይወታቸው ከእግዚአብሔር ጋር የሄዱትን መንገድ እንዲሄዱ ያደረጋቸው የእምነት አባቶች ተብለው እንዲጠሩ ያደረጋቸው ነገር ምንድን ነው ብትሉኝ የእግዚአብሔርን ድምፅ ስለሰሙ ነው ላቸሁ ድምፅ አሁን የምንሰማው ነገር ነው ምሳሌ ዛሬ ማለት ነው አሁን እኔ ስናገር አሁን ትሰሙኛላችሁ ድምፅ ፕረዘንት ነው እግዚአብሔር አሁን የሚናገረን ዛሬ የሚናገረን ነገር እንጂ ትናንት የተናገረው ወይም ትናንት ያለው ነገር አይደለም ለእኛ ብዙ የሚጠቅመን አሁን ምሳሌ በየትኛውም ሰርክል ብትሄዱ በሃይማኖት ሰርክል ሃይማኖት የሚነግራችው እግዚአብሔር በታሪክ ትናንት ለሙሴ እንዲተናግሮ ለያዕቆብ እንዲተናግሮ እንዲ እንዲተናግሮ እንዲንላለን ደግሞ ወደ ፊቸር ወደ እግዚአብሔር ቤት ስንሄድ ወደፊት ደግሞ መንግስተ ሰማያት እንደምትመጣ ኢየሱስ እንደሚመጣ ይነግረናል በት ዘ ፕሬዘንት ወርድ ኦፍ ጋድ የእግዚአብሔር ድምፅ የአሁን የእግዚአብሔር ድምፅ ዛሬ አሁን የሚናገረው የእግዚአብሔር ድምፅ ለእኔና ለእናንተ የሚያስፈልገን የአሁን የሆነው ድምፅ ነው ትናንት የተናገረው ጥሩ ነው እግዚአብሔር ነገር ግን በፍጹም ለሰው ልጆች በእምነት ለመኖር የሚያስፈልጋቸው የአሁን የእግዚአብሔር ድምፅ ነው ስለዚህ እግዚአብሔር የእግዚአብሔርን ድምፅ መስማት ሲባል አሁን ዛሬ ራይት ናው በእግዚአብሔር ቃል ውስጥ በህይወታችሁ በሚያስፈልጋችሁ ሰዓት እግዚአብሔር የሚናገር አምናክ ነው ስለዚህ እግዚአብሔር አሁን ሲናገረን ነው እግዚአብሔር በእርግጥ የእግዚአብሔርን ድምፅ ወይም ሬማ የሆነው የጊዜው ቃል በወርቅ ጽር እንዳለ ነው ተብሎ የተነገረለት የሰውን ዳይሜንሽን የሰውን ህይወት የኛን አካሄድ ሊቀይር የሚችል ብቸኛው የእግዚአብሔር እውነት የእግዚአብሔርን ድምፅ አሁን መስማት መቻል ነው ስለዚህ ዛሬ እግዚአብሔር በእርግጥ የሚናገር አምላክ ነው እንዴት በእግዚአብሔር ቃል ውስጥ እግዚአብሔር እንሰማዋለን ታቃላችሁ መጽሐፍ ቅዱስ ሌት አነባላችሁ እናነባለን ሁላችንም ግን መጽሐፍ ቅዱስን ስላነበብን የእግዚአብሔርን ድምፅ ሰምተናል ማለት አይደለም እግዚአብሔር የእግዚአብሔር ቃል አሁን የምናነበው የእግዚአብሔር ቃል አነበብ ሎጎሱ አንበነው ነው ነገር ግን በዛ ቃል ውስጥ የእግዚአብሔርን ድምፅ መስማት መቻል አለብን እግዚአብሔር ለአሁን ለዚህ ሰዓት ላለንበት ለዚህ የሚናገር ነው እና መጽሐፍ ቅዱሳችን በእርግጥ ደግሞ ሰዎች በህይወታቸው ለውጥ የሚያመጡት ያንን አሁን የሆነውን የእግዚአብሔር ቃል ሲሰሙ ነው እግዚአብሔር ደግሞ ይህንን ድምፁን ይህንን ቃሉን እንድንሰማ ነው የሚፈልገው ታቃላችሁ በእምነት ጸንታችሁ እንድትኖሩ የሚያደረጋችሁ ካለንበት ነገር የሚያወጣን የአሁን የሆነ የናው የሆነ በዚህ ሰዓት የሚነገር የእግዚአብሔር ድምፅ ያስፈልገናል ያንን የእግዚአብሔር ድምፅ ስንሰማ ነው ምንጸናው የእግዚአብሔርን ድምፅ የሚሰማ ሰው ነው ምክንያቱም ድንገራችሁ የእግዚአብሔርን ድምፅ ከአልሰማን በዙሪያችን ያለው በተለያየ መልኩ ያለው ነገር ሁሉ ያስጨንቀናል የእግዚአብሔርን ነገር ግን ስንሰማ ካለንበት ነገር የምንወጣ ብቃትና አቅም ያለው ከዛ ነገር ማውጣት የሚችለው የእግዚአብሔር ድምፅ ነው የእግዚአብሔር ቃል ነው ስለዚህ ይሄንን ሀሳብ ይላችሁ የእስራኤልን ልጆች እግዚአብሔር ኢንስትራክት ያረጋቸው አሁን ቃሌን በእውነት ብትሰሙ አንድ ነገር ልንገራችሁ ለምንድን ነው የእግዚአብሔር ድምፅ የእግዚአብሔር ድምፅ ባህር ያለው እኮ ካራክተር አለው የእግዚአብሔር ድምፅ ምሳሌ ወደኛ ሲመጣ ፐርሰናል ነው ማለት ድምፅ በኔቸሩ ማለት ነው ፐርሰናል ነው እናንተ አሁን ማለት እግዚአብሔር ልክ አሁንኛ እንደምንናገረው እንደዚህ ፊዚካል ይናገራል አደለም የሚደመጥ ነው የሚሰማ ነው ድምጼን ብትሰሙ አደለም ይለው የእግዚአብሔር ድምፅ የሚሰማ ነው ስለዚህ ሰዎች ይሄንን የእግዚአብሔር ድምፅ የሚሰሙት በእግዚአብሔር ቃል ውስጥ የእግዚአብሔርን ድምፅ መስማት ነው ለውጥ የሚያመጣው ስለዚህ የእግዚአብሔርን ቃል የእግዚአብሔርን ድምፅ በቃል ውስጥ የምንሰማው አንደኛ ነገር የእግዚአብሔር ቃል ለእኛ የእግዚአብሔር ድምፅ መቸም ወደኛ ሲመጣ ወደ እያንዳንዱ ሰው ሲመጣ ፐርሰናል ነው ትለዩታላችሁ ኦንሊ ያንን ድምፅ ከሰማችው ነጎሼት ታታረጉም ይህንን ሀሳብ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ አስር ላይ በደንብ አስቀምጦታል በጎቼ ድምፄን ይሰማሉ በሚለው ሀሳቡ ማለት ነው ብሉ ኪዳናዊ ሀሳብ ብቻ አይደለም ይሄ የእግዚአብሔርን ድምፅ መስማት ኢየሱስ ክርስቶስም በጎቹ እነማን ናቸው ብሎ ባለበት ቦታ ላይ ምንድን ያለው ድምፁን የሚሰሙ ናቸው ማለት ነው ስለዚህ የእግዚአብሔርን ድምፅ የምን ሰማ ከሆነ ቃል ድምጼን ይሰማሉ አለ በጎቼ ድምፄን ይሰማሉ ድምፅ የሰማ ሰው ደግሞ እንዴት እንደሚከተል የእግዚአብሔር ቃል እዛው ክፍል ላይ ጌታ ያስተምራል እንዲህ ይላል ጌታ ሱስ በዮሐንስ ወንጌል ምራፍ 1 ቁጥር ሶስት ላይ በጎቹም ድምፁን ይሰሙታል የራሱ በጎች በየስማቸው ጠርቶ ይወስዳቸዋል የራሱ ሁሉ ካወጣቸው በኋላ በፊታቸው ይሄዳል በጎቹ ድምፁን ያውቃሉና ይከተሉትማል። ታውቃላችሁ ታቃላችሁ ጌታ ኢየሱስ እዚህ ጋር የሰጠው ምሳሌ ስለ እረኛ ራሱ መልካም እረኛ ኔን ይላል በኋላ እዚ ጋር በጎች አለ የእረኛውን ድምፅ ይሰማሉ ስለዚህ ጠርቶ ያወጣቸዋል የሚከተሉት ድምፁን ሲሰሙ ነው ድምፁን ካልሰማ አንድ ሰው እግዚአብሔርን መከተል ከባድ ነው የሚሆንበት ምክንያቱም እዚህ ጋር የእግዚአብሔር ቃል በግልጽ እንደሚናገረው የራሱ ሁሉ ካወጣቸው በኋላ በፊታቸው ይሄዳል ኢየሱስ ድምፁን ስንሰማ ከፊታችን ይሄዳል እኛ ደግሞ እንከተለዋለን ስለዚህ እዚህ ጋር የእግዚአብሔር ቃል የሚናገረው የእግዚአብሔርን ድምፅ መስማት ለካ ክራይቴሪያ ነው ኢየሱስን ለከተል በእግዚአብሔር ከእግዚአብሔር ጋር ያለን ነገር እንዲቀየር አሁን እኔ ዋናው የእግዚአብሔርን ድምፅ መስማት ጠቀሜታውን ላሳያቸው ነው እና ቴክኒካሊ ደግሞ እንዴት ነው የእግዚአብሔር ድምፅ በእግዚአብሔር ቃል ውስጥ የምንሰማው እግዚአብሔር አንድ ነገር ልንገራቸው እግዚአብሔር ድምፁን ምንሰማ ከሆነ እንድንሰማ የሚፈልግ ከሆነ ደግሞ እንድንሰማም ያደርጋል ማለት ነው ስለዚህ ድምፁን የምንሰማበት አቲቲዩድ አለ የምንሰማበት የእግዚአብሔር ድምፅ እንዳልኳቸው ፐርሰናል ነው ፐርሰናል ነው እንደገና ደግሞ ለሰሙት ሰዎች ማለት ነው ኮንቪክሽን ያመጣል እና አሁን ያንን ድምፅ ካልሰማችሁ ምሳሌ አንዳንድ ጊዜ ቤታችሁ ገጥሟችሁ ሊሆን ይችላል በተለያየ ነገር ውስጡ ናችሁ እግዚአብሔር በድምፁ ሲመጣላ ሲናገራችሁ ማለት ነው ከዛ ካላችሁበት ነገር የእግዚአብሔርን ድምፅ ከሰማችሁ ጀምሮ ውስጣችሁ ምንድን ነው የሚሆነው ሰላም ነው የሚሆነው ነገሩ እንኳ ባይለወጥ ዋቴቨር ያላችሁበት ሁኔታ የማይለወጥ ቢሆን እንኳ ነገር ግን የእግዚአብሔር ድምፅ ሲመጣ ምን ያደረጋል ረፍትን ይሰጣል እግዚአብሔር አምን አለ ረፉ እኔም አምላክ እንደሆንኩ እወቁ ስለዚህ የሚያርፉ ሰዎች እነማን ናቸው ብትሉኝ የእግዚአብሔርን ድምፅ የሚሰሙ ሰዎች ናቸው የእግዚአብሔርን ድምፅ ያልሰማ ሰው አያርፍም ምክንያቱም በቃ ገና ይንቀዠቀዣል ወይም የሆነ ነገር በቃ በዙሪያ ያለው ነገር ያስጨንቀዋል ነገር ግን ወን ሊስን ወርድ ወይም የእግዚአብሔርን ድምፅ እግዚአብሔር በቃል ውስጥ ይናገራል አሁን ምሳሌ በእጃችን ያዝ ነው ይሄ ሌተር ቅድም እንዳልኳቸው ሌጎስ ነው የእግዚአብሔር ቃል ከመጀመሪያ እስከዘ ፍጥረት እስከራይ አንዳንድ ሰው ብድግ አድርጎ መጽሐፍ ቅዱስን በቃ እግዚአብሔር ይላል እንደሱ አይደለም እንደሱ አይደለም እግዚአብሔር ሲናገር በዛ በምታነቡበት በዛ ውስጥ የእግዚአብሔርን ድምፅ ስሰሙት በፍጹም ሁላችሁ አንደኛ ፐርሰናል ነው ሁለተኛ ያላችሁን ነገር ያላችሁበት ሁኔታ የመቀየር አቅም አለው ሶስተኛ ነገር ደግሞ በእርግጥ በእናንተ ህይወት እግዚአብሔር ያለው እንዲሆን ያደርጋል ስለዚህ መጽሐፍ ቅዱስ ይሄንን በመሰረቱ አሁን ምሳሌ አንድ ሰው ስማችሁን ቢጠራችሁ ታቁታላችሁ አረ ድምፁን የኔን ድምፅ አሁን አሁን ደጋግማችሁ ከሰማችሁት አንዴ ከሰማችሁ አይደንቲፋይ ታደርጋላች የእግዚአብሔርም ድምፅ እንደዛ ነው የእግዚአብሔር ድምፅ ስንሰማው ማለት ነው ምሳሌ ሳሙኤልን ሂዳችሁ ስታዩ ሳሙኤል የእግዚአብሔርን ድምፅ አቅም ነበር እና የኤሊ ድምፅ እየመሰለው ብዙ ጊዜ ወደ ሶስት ጊዜ ሂዷል ልክ አንዴ ግን የእግዚአብሔርን ድምፅ መስማት ካወቀ በኋላ ግን መጽሐፍ ሲናገር ከዳን እስከ ቤርሳቤ ድረስ ሳሙኤል ቃሉ ምድር ጠብ አይልም ይላል እና የሳሙኤል ቃል የነብዩ ቃል ምድር ጠብ ያላለበት ምክንያት ለምንድን ነው ብትሉኝ ምክንያቱም የእግዚአብሔርን ድምፅ ለይቶታል የእግዚአብሔርን ድምፅ የሚሰማ ሰው ስለነበረ ነው ስለዚህ ከእግዚአብሔር የሰማ ሰው ሲናገር የእግዚአብሔርን መልእክት ስለሚያመጣ ነገሩ ሁሉ እግዚአብሔር እንዳያለው ነው የሚሆነው ኢቭን በህይወታችን ማለት ነው በኛ ህይወት ውስጥ አንድ እውነት ልንገራችሁ ክርስቲያን የሆናችሁ ህቶቼ ወንድሞቼ ዊዛውት ኮንዥን መኖር ከፈለግን በዚህ ምድር በቀጣይ ህይወታችን አሁንም ቢሆን ወነገ ማለት የአሁን የሆነው የእግዚአብሔር ድምፅ መስማት አለብን አንድ የድምፅን ባህሪ ልንገራችሁ ድምፅ የአሁን ነው ፕረዘንት ነው ምሳሌ እግዚአብሔር አሁን ብዙ ጊዜ የምንሰማው በቅድም ተናግር ያለው በሪሊጅንስ ሰርክል ውስጥ እግዚአብሔር ለሙሴ ተናግሯል እግዚአብሔር እስራኤልን ከግብፅ አውጥቷል ስብከታችን ሁሉ እንደዚህ አድርጓል ታሪክ ነው የምናወራው ኖ እግዚአብሔር ግን ታሪክ እያወራ እንድንኖር አይደለም የሚፈልገው ሂ ን ስ ቱ ሊስን ሂዝ ወርድ ናው የአሁን የሆነ የእግዚአብሔር ቃል የኔንና የእናንተን ህይወትና ዳይሜንሽን ከእግዚአብሔር ጋር ያለንን ሪሌሽንሽፕ በዕለት ተዕለት ኑሯችን ውስጥ የሚያስፈልግ የእግዚአብሔር ድምፅ አለ ስለዚህ ነው እግዚአብሔር ያንን ባህሪውን እንድንለማመድ ነው የሚፈልገው አንድ ክርስቲያን ምክንያቱም መጽሐፍ ቅዱስ ሲናገር የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ይላል ምን ማለት ነው በእግዚአብሔር መንፈስ የሚመሩት ያው መንፈስ ለመንፈሳችን ይመሰክራል ይላል ስለዚህ የመንፈስ ቅዱስን ድምፅ ስንሰማ የእግዚአብሔርን ድምፅ ሰማን ማለት አሁን ለምንኖረው ህይወት በኛ ህይወት ውስጥ ለሚገለጥ እውነት እግዚአብሔር በህይወታችን እንዲሰራ ይሆናል ልንገራችሁ ክርስቲያኑነን ስንኖር የእግዚአብሔርን ድምፅ መስማት ካልተላመድን በህይወት ዘመናችን ውስጥ ሁሉ የምናረጋቸው ነገሮች ወይም የምንፈጽማቸው ነገሮች በእርግጥ ልንገራችሁ አይጠቅሙንም የሚጠቅመን ነገር ግን የእግዚአብሔር ቃል ደግሞ በግልጥ ያስቀምጥልናል እንዴት የእግዚአብሔርን ድምፅ መስማት እንደምንችል ለምንድን ነው ምሳሌ ነገር ልንገራችሁ የእግዚአብሔር ድምፅ ወሳኝ የሚሆንበት ምክንያት የመጀመሪያው ነገር የእግዚአብሔርን ድምፅ የሰማ ሰው እምነት ይሞላል ምክንያቱም እምነት ከመስማት ነው መስማት ከእግዚአብሔር ቃል ነው ስለዚህ ነምበር ዋን አሁን የሆነውን የእግዚአብሔርን ቃልና ድምፅ ስሰሙ በእርግጥ ልንገራችሁ ውስጣችሁ የመጀመሪያ የሚፈጠረው ነገር ምንድነው ፌዝ የሚባለው ነገር በቃ ይነው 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 እንዲህ አደለም እንኳ ቢለዋችሁ ማለት ነው ድምፁን ሰምታችሁታልና እግዚአብሔርን ሰምታችሁታልና ምንም ሼክ እንዳትሆኑ እንዳትናወጡ ፋውንዴሽን እንዲኖራችሁ በህይወታችሁ እምነት እኮ ዝም ብሎ አይደለም በአየር ላይ አደለ ይመጣ ስንሰማው የእግዚአብሔርን ቃል ስንሰማ በእግዚአብሔር ቃል ውስጥ ድምፁ ይመጣል አሁን ተመልከቱ መጽሐፍ ቅዱስ ጌታ ኢየሱስ በጎቼ እዚህ ጋር ምሳሌ ይናገራል እንዲህ ይላል ቁጥር ሀያ ሰባት ዮሐንስ ወንጌል ምራፍ አስር ቁጥር ሀያ ሰባት ላይ እንዲሁም ሁለት አይነት ናቸው ኢየሱስ በጎቼ የሆኑ ምንድን ነው የሚለው እዚጋ ቁጥር ሰባት ላይ እየሱ ደግሞ አላቸው እውነት እውነት እላቸኋለሁ አላቸው መጀመሪያ እኔ የበጎች በር ነኝ ካላቸው በኋላ ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው ዳሩ ግን በጎች አልሰሟቸውም አንድ ነገር ልንገራቸው የጌታን ድምፅ ሲሰሙ የስትሬንጀር የሌላውን ድምፅ ደግሞ መለየት ታውቃላችሁ ስለዚህ የጌታ ድምፅና የሌላ ሰው ድምፅ ይለያል ለዚህ ነው ፐርሰናል ነው ያልኳችሁ ድምፅ የእግዚአብሔርን ድምፅ ከሰማችሁት የእግዚአብሔርን ድምፅ የሰማ ሰው ሌላውን ድምፅ ደግሞ መለየት ይችላል ስለዚህ አሁን ተመልከቱ የዮሐንስ ወንጌል ምዕራፍ 10 ቁጥር 2ባ ላይ ጌታ ኢየሱስ እንዲህ አለ በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ አሁን ጌታ ምን አለ በጎቼ ድምፄን ይሰማሉ አ እነዚህ የእግዚአብሔርን ድምፅ የሰሙትን ደግሞ እሱ ያውቃቸዋል ከዛ በኋላ ምን ይሆናል እነርሱም ደግሞ ይከተሉኛል አያችሁ ጌታን ለመከተል ድምፁን መስማት አለብን ድምፁን ማንሰማ ከሆነ በህይወታችን በእርግጥ ነው ምነግራችሁ እግዚአብሔር የሚለንን ለማድረግ ይከብደናል ጌታ ሲናገር ከሰማችሁ ጣል ሲል ትጥል አለ አንሳ ሲል ታነሳ አለ ካልሰማኑ ግን የምናረጋቸው ነገሮች በሙሉ ሃይማኖታዊ ጨዋታዎች ናቸው ለህይወታችን ለፐርሰናል ህይወታችን ከጌታ ጋር ላለን ሪሌሽንሽፕ ከእግዚአብሔር ጋር ላለን ጉዞ ለመንፈሳዊ ነገር አይጠቅሙንም ሃይማኖት ሃይማኖት ለመጫወት ሪሊጀስ ካባ ለመልበስ ነገር ግን እነዚህ ይሆናሉ ምሳሌ ቆይ እግዚአብሔር እስራኤልን ከግብፅ ማውጣቱ ለእኔ አሁን ምን ይጠቅመኛል ከታሪክ ውጭ እግዚአብሔር ግን እስራኤልን ከግብፅ እንዳወጣ ልክ ዛሬ እኔን እንደሚያወጣ ድምፁን ስሰማው ግን በቃል ውስጥ የእግዚአብሔር እንድም ግን ካለሁበት ነገር ሁሉ መውጣት ይሆንልኛል ዛት የእግዚአብሔር ሎጎስ የሆነው ቃል ሬማ መሆን መቻል አለበት ሬማ የሚሆነው ደግሞ እንዴት ነው ብትሉኝ እምነት ከመስማት ነው መስማት ከእግዚአብሔር ቃል ነው እግዚአብሔር የእግዚአብሔርን ቃል ስናነብ ሄናውን ወርዱን ስናነብ የእግዚአብሔር ቃል ለእኛ ህያው መሆን አለበት ህያው የሚያደርግልን ማን ዘኪ የእግዚአብሔር ቃል ህያው እንዲሆን ድምፁን እንድንሰማ የሚያደረገው መንፈስ ቅዱስ ነው ምክንያቱም አለዛ ይሄ የምታነቡት ወርድ ፊደል ነው የሚሆነው መንፈስ ቅዱስ ግን ፌሎሽፓችን የእግዚአብሔር መንፈስ በእኛ ውስጡ ነው የእግዚአብሔርን ቃል ለዚህ ነው የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ምን ማለት ነው የእግዚአብሔር ልጆች በእግዚአብሔር ይህ እነዚህ እነዚህ ሳንስ የሚለው እንግሊዘኛው ምንድን ነው ማቹር ያደረጉ አሁን ምሳሌ ህፃን ስትሆኑ የቃሉን ወተት ተመኙ ይላል ጴጥሮስ የቃሉን ወተት መመኘት ጥሩ ነው ያሳድገናል ቃሉን ወተቱን ስንጠጣ የእግዚአብሔር ቃል እኛን መንፈሳዊ ቤት ለመሆን ተሰሩ አደለም ይለን መንፈሳዊ ቤት ለመሆን ስንሰራ በእግዚአብሔር ቃል ተሰርተን ነገር ግን ሳንስ ኦፍ ጋድ ማለት ወራሽ የእግዚአብሔርን ነገር ባለቤት እንድንሆን የሚያደረገን ግን የእግዚአብሔርን ድምፅ መስማታችን ነው የእግዚአብሔርን ድምፅ የምንሰማው ደግሞ በመንፈስ ቅዱስ ስንመራ ነው መንፈስ ቅዱስ እንዲመራን ካስፈለገ ደግሞ ከሱ ጋር ፌሎሺፕ ራይት ሪሌሽንሺፕ ልንገራችሁ በእርግጥ አንድ እውነት ልንገራችሁ ከእግዚአብሔር የእግዚአብሔር ቃል ስለሚናገር ማለት ነው የእግዚአብሔር እውነት ፐርሰናል ሪሌሽንሽፕ ከእግዚአብሔር ጋር እስከሌለን ድረስ እግዚአብሔር በመንፈሱ በኛ ውስጥ ተናግሮን የእግዚአብሔርን ድምፅ መስማት ስንለማመድ ሬማ የሆነው ቃል ጋይዳንስ ይሆነናል ኤቭሪደይ እግዚአብሔር ለእስራኤል ልጆች ያላቸው ምንድን ነው ይሄንን ነው በምሳሌ ልንገራችሁ እስራኤልን ከግብፅ ካወጣቸው በኋላ እግዚአብሔር ኪዳን ከሰጣቸው በኋላ በዘዛ ግን መጽሐፍ ምዕራፍ ስምንት ላይ በጣም የሚገርም ነገር ይነግራቸዋል እግዚአብሔር አሁን ቅድም ያልኳችሁን ነው የእግዚአብሔርን ድምፅ መስማት ዘት እግዚአብሔር ሀሳቡን አይቀያይርም ዘት 19 ቁጥር ሶስት ላይ ቅድም ያነበብነውን ዘዳግም ላይ ያው ዘዳግም ሙሴ ሊሞት ሲል ለእስራኤል ልጆች የእግዚአብሔርን ነገር እንደገና አይደገም ህጉን እንደገና የነገራቸው የእግዚአብሔርን ሀሳብ እንደገና የነገረባቸው ክፍል ነው ዘዳግም የተባለው ለዛ ነው ሙሴ አዲስ ቀይ ባህርን የተሻገረው ህዝብ በምድረ በዳ ስላለቀ ልጆቻቸው በምድረ የተወለዱት አሁን ወደ ተስፋይቱ ምድር ሊገቡ ያሉት እና ከእያሱ በስተቀር በሙሉ ሌላው ጄኔሬሽን ስላለቀ በምድረበዳ አሁን ሙሴ ለነዚህ ለእስራኤል ልጆች የተስፋይቱን ምድር ሊወርሱ ላሉ የእግዚአብሔርን ማንነትና እግዚአብሔር ከነሱ ጋር እንዲሰራ እንዲቀጥል እግዚአብሔር በህይወታቸው እንዲመራቸው ከፈለጉ የእግዚአብሔርን ድምፅ መስማት እንዳለባቸው ትእዛዝ ሲሰጣቸው የምናየው ክፍል ነው ዘዳግም ምዕራፍ 28 ላይ ሙሴ እንዲህ ይላችኋል እንዲህ ይሆናል አላቸው የአምላክህን የእግዚአብሔር ቃል ብትሰማ አያችሁ የአምላክህን የእግዚአብሔር ቃል ብትሰማ ዛሬም ያዘዝኩን ትእዛዝ ሁሉ ብታደርግ ብትጠብቅ አምላክ እግዚአብሔር ከምድር አሐዛብ ሁሉ ላይ ከፍ ከፍ ያደርገሃል እስኪ በሕይወታችሁ በመንፈሳዊ ህይወታችሁ እግዚአብሔር በእናንተ ህይወት ውስጥ እንዲሰራ ተመኝታችሁ ታውቃላችሁ ሁልጊዜ ወይም በቃ እንዲሆንላችሁ ለምን እግዚአብሔር እኔን አይመራኝም ለምን እግዚአብሔር አይሰራኝም እግዚአብሔር ለምን እንዲያደረግም ለምትሉ በእርግጥ ነግራችኋለሁ የእግዚአብሔር ቃል እንዲነሚናግ የአምላካችሁን የእግዚአብሔር ቃል ብትሰሙ ስለዚህ ይሄ የአምላክን የእግዚአብሔር ቃል መስማት የሚለው ድምፁን ማለት ነው ሪማ የሆነውን ወርድ ማለት ነው እንዳልኳችሁ ሎጎስ ማለት የእግዚአብሔር በሰማያት ላይ ቃል ጸና የእግዚአብሔር ቃል በሰማይ የጸና ነው ሎጎስ ምንለው ማለት በግሪክ ሁለቱ ናቸው ሎጎስ ማለት እግዚአብሔር የተናገረው ቃል ነው የእግዚአብሔር ቃል ሶስት ነው ሊቪንግ ወርድ አለ ፐርሰንፋይድ ወርድ ማን ነው ክራይስት ነው ክርስቶስ ቃል ነው ቃል ስጋ ሆነ ቃልም እንደዚህ ሆነ ይሄ ፐርሰኒፋይድ ስናደረገው ጂሰስ ነው ወይም የእግዚአብሔር ቃል ክርስቶስ ነው ሁለተኛው ደግሞ ይሄ አሁን ምንለው እዚ ጋር የእግዚአብሔርን ቃል ብትሰማ የሚለው ሬማ የሚለው ቃል ግን ሬማ ማለት አሁን ስፖክን ወርድ ኦፍ ጋድ የእግዚአብሔር የተነገረ ቃል ማለት ነው አሁን በዚህ ሰዓት ራይት ናው እግዚአብሔር ለእኛ የሚናገረው ማለት ነው ስለዚህ ያ ነው በህይወታችን ለውጥ የሚያመጣው ስለዚህ ይሄ ደግሞ ሬማ የሆነው ፐርሰን ነው አሁን ምሳሌ ተጨንቃችሁ ወይም የሆን ነገር የእግዚአብሔርን ቃል እያጠናችሁ እያነበባችሁ እያለ ልክ እንደዚህ የእግዚአብሔር ቃል እያጠናችሁ በኖርማል ሁኔታ በዛ ውስጥ የእግዚአብሔር ሬማ የሆነው ቃል ወደ እናንተ ነጥሮ ሊመጣ ይችላል እና ያ የጊዜው የእግዚአብሔር ቃል ነው አይናችሁን ይዛል ልባችሁን ይዛል ኮንቪክሽን አለው የእግዚአብሔርን ነገር ለእናንተ ለጊዜው ያ ነገር በህይወታችሁ እንዲሆን ያደርገዋል ያ ነው ሬማ የሆነው ወይም የአሁን የሆነው በዚህ ሰዓት የሚነገር የእግዚአብሔር ቃል ነው ስታብልሽ የሚያደረጋችሁ እዚህ ጋር የተጻፋለም ስለዚህ ይሄ ደግሞ ምንን ይጠይቃል ብትሉኝ የእግዚአብሔርን ቃል ስናጠና እግዚአብሔር እንዲናገረን መሆን አለበት እግዚአብሔር ምን አይነት ሰው ነው የሚናገረው ደግሞ አሁን አያችሁ ኪዩ ይሄንን ሁሉ ከነገርኳችሁ በኋላ እንዴት ነው እግዚአብሔር የሚናገረን በእግዚአብሔር ቃል ውስጥ የሚለውን እናያለን ነገር ግን መጀመሪያ ስታቡልሽ ላረግ የምፈልገው ነገር በልባችሁ ውስጥ እንዲገባ እንድትሹ ምክንያቱም አንድ ነገር ልንገራችሁ ኮንቪክትድ ካልሆናቸሁ ኮንቪክሽን ከሌለው ምንም የምሰሙት ነገር ምሮ በጆሮዋችሁ ሰምታችሁ ነው የምታፈሱት እና ብዙም ህይወታችሁን ብዙም ለውጥ አያመጣ ነገር ግን አንድን የእግዚአብሔር ነገር የእግዚአብሔር ነገር በህይወታችን ለውጥ እንዲያመጣ ካስፈለገ ብየውን አሁን ምሳሌ በቀኝ ጆሮችን ሰምተን በግራ ጆሮችን የምናፈሰው ከሆነ አቴንሽን ማንሰጠው ከሆነ አንደርስታንዲንግ ከሌለ በዛ ውስጥ የእግዚአብሔርን ቃል በፎከስ ካልሰማ ነው እግዚአብሔር በዚህ ውስጥ ካልሰማ ነው ድምፁን ልንሰማው አንችልም የእግዚአብሔር ድምፅ ምሳሌ አሁን ኢብን እነ ኤልያስ በጣም የእግዚአብሔርን ድምፅ በመስማት የታወቀ ነብይ ነው ነገር ግን በዛ በዋሻ ውስጥ እያለ በሰዓት ውስጥ እግዚአብሔር አልነበረም በነጎድጓድ ውስጥ እግዚአብሔር አልነበረም በንፋስ ውስጥ እግዚአብሔር አልነበረም መጨረሻ ግን ስቲል ስሞል ቮይስ ያቺ የእግዚአብሔር ድምፅ በዛ ውስጥ ይሰማው እናያለን እና በህይወታችን በብዙ ጫጫታ ውስጥ በብዙ በሆነ ነገር ውስጥ እያለን የእግዚአብሔርን ድምፅ መስማት ከባድ ሊሆን ይችላል ስለዚህ የእግዚአብሔር ድምፅ ለመስማት አንደኛ ጊዜ ያስፈልጋል ከእግዚአብሔር ጋር ጊዜ መውሰድ ያስፈልጋል ምክንያቱም እግዚአብሔር በጊዜ ውስጥ የሚናገር አምላክ ነው በሩጭ አደለም በጩኸት ውስጥ አለም በግርግር ውስጥ አደለም በሆነ ነገር ውስጥ አደለም ፐርሰናል ነው ታይም መውሰድ አለ በዛ ውስጥ ስንሆን እግዚአብሔር ለእኔና ለእናንተ ይናገረናል ቅድም እንዳልኳቸው የእግዚአብሔርን ስንት ድምፅ ደግሞ ከሰማን በቃ እግዚአብሔር በእኛ ህይወት ውስጥ ሊያደረግ ያለው ነገር እንደሚሆን እርግጠኛ ትሆናላችሁ ፌዝ በውስጣችሁ ይመጣል ዙሪያችሁ ማለት የስናፍጭ ቅንጣት የምታክል እምነት ቢኖራችሁ ይህ ተራራ ተነቅሮ ይሄዳል አለ ጌታ ሱስ ያችኮ ስናፍጭ ና የእግዚአብሔር ድምፅ ስሰሙ ፌዝ ውስጣችሁ ይገባል በእምነት ደግሞ ትንሿን ብትሆን እምነት ምን ታደርጋለች? ተራራ የትኛውም አይነት በህይወታችው ያለን ነገር የመንቀል አቅም አለው ሰው የእግዚአብሔርን ድምፅ ሲሰማ ካለበት ነገር ይወጣል ከዋሻ ይወጣል ከስራት ይበጠሳል ካለበት ነገር ይሆናል ምክንያቱም የእግዚአብሔር ድምፅ በኃይል ነው ይላል የሊባኖስን ዝግባ ይቆርጣል በሌላ ነገር ያልተቆረጠ ነገር ከህይወታችሁ ላይ የሚቆረጠው በእግዚአብሔር ድምፅ ነው እግዚአብሔርን ስሰሙት በቃ በጣም የተቸገረ ሰው ብዙ ጊዜ በተለያየ ኃጢአት ልምምድ ውስጥ ያለ ሰው ብዙ በቃ ከህይወታችሁ ማትፈልጉት ዋሬቨር በ ማትፈልጉት ነገር ከእናንተ ላይ የሚያነሳ ወን ዩ ወርድ ኦፍ ጋድ እግዚአብሔርን በቃል ውስጥ ስትሰሙት በእርግጥ ከእናንተ ላይ ለዘመናት የቆየ በቃ አልሄድ ያለ አልለቀቅ ያላችሁ ነገር ይቆረጣል ይነሳ ስለዚህ ነው የእግዚአብሔርን ድምፅ መስማት እያንዳንዱ ክርስቲያን ምክንያቱም በጎቼ ድምፄን ይሰማሉ የእሱን ድምፅ የሰሙ ናቸው የሚከተሉት ምክንያቱም እነሱን ያቃቸዋል እሱም ድምፁን የሰሙትን በጎቹን እንዲያውም ጌታ ኢንፈስ እየሰጠ እዚጋ ጋር ይናገረዋል ምን ይላል በጎቼ ድምጼን ይሰማሉ እኔም አውቃቸዋለሁ ይከተሉኝማል እኔም የዘላለም ህይወት እሰጣቸዋለሁ ለዘላለም አይጠፉም ከጀ ማንም አይነጥቃቸውም ይኖ ማትነጠቁት ድምፁን የጌታን ድምፅ ከሰማችሁት ቨር ሀን ን ዮር ላይፍ በዙሪያችሁ ማዕበል ቢነሳ ወጀብ ቢነሳ የሆን ነገር ቢነሳ የእግዚአብሔር ድምፅ ግን እናንተ ውስጥ ካለ አንደኛ ነገር ሰላም ይሞላቸዋል እግዚአብሔር ያለው እንጂ በዙሪያችው ያለው ነገር እንደማያወርሳችው እርግጠኛ ትሆናላችሁ የእግዚአብሔር ድምፅ ወሳኝ ነው ሰው በክርስትና ህይወቱ ማለት ነው ማደግ ከፈለገ መንፈሳዊ ህይወቱ እንዲለወጥ ካስፈለገ ከእግዚአብሔር ጋር ምክንያቱም ቅድም እንዳሉ የእግዚአብሔር ልጆች ሚለው ይሄኛው ልጆች የሚለው አማረኛው ሁለቱንም ልጅ ልጅ ስለሚል እንጂ እዚ ጋ ያለው የእግዚአብሔር ልጆች ሰንስ ኦፍ ጋድ ማለት እነዚህ መውረስ አቅም የደረሱ ፖል ታቃላችሁ ገላትያን ጽፍ ህፃኑ ምንም እንኳ ወራሽ ቢሆን ህፃን በሆነበት ዘመን ሁሉ ከባሪያ አይለይም ብሏል ከባሪያ ያልተለየው ህፃኑ ለምንድን ነው መለየት ስለማይችል ነው የአባቱን ድምፅ አይለይም የእግዚአብሔርን ድምፅ አይለይም ስለዚህ መውረስ አይችልም ወራሽ ነው እኮ በስሙ ሁሉ ነገር አለው ነገር ግን በርስቱ ላይ በውርሱ ላይ ግን ኤክሰርሳይስ ማድረግ ያልቻለው ለምንድን ነው ማቹር ስላዳደረገ ልክ እድሜው ሲደርስ ግን ማቹር ሲያደ ክርስቲያን መቼ ነው ማር የሚያደረገው ብትሉኝ ን በመንፈስ ቅዱስ በውስጥ ሰውነታችን አረ መንፈስ ቅዱስ መንፈሳችን መንፈሱ ለመንፈሳችን ይመሰክራል ይላል ምን ማለት ነው ሆሊ ስፒሪት ዲፕ ኢንሳይድ በኛ ውስጥ ማለት ነው የእግዚአብሔርን ስቲል ስሞል ቮይስ የእግዚአብሔርን ወርድ የእግዚአብሔርን ቃል ድምፁን በምንሰማ ጊዜ እንደ ዋላ እግሮቻችን ይጠነክራሉ ማለት ብዙ ሰዎች ወድቀው የሚነሱት ለምንድን ነው የእግዚአብሔር ሰዎች በተለያየ ሁኔታ ወድቀው ይነሳሉ ሚነሱት ለምንድን ነው ብትሉኝ የሰሙት ድምፅ ከዛ ካሉበት ነገር ማውጣት ይችላል ነገራችንን መቀየር ይችላል ስለዚህ ዛሬም ቢሆን ማለት ነው በህይወታችን በትክክል የእግዚአብሔርን ድምፅ መስማት ወሳኝ ነገር አለው አሁን ምሳሌ የምታየት ነገር ብዙ ሰው ቤተክርስቲያን ቸርች እንስማልህ እንጂ የእግዚአብሔርን ድምፅ መስማት እያንዳንዱ ጌታን የሚያቅ ሰው ከመንፈስ ዳግም የተወለደ ሰው ፖቴንሻሊ እግዚአብሔርን የመስማት ምን አለው ፖቴንሻል አለው ምክንያቱም ዳግም ስንወለድ መንፈሳዊ ጆሮ መንፈሳዊ አይን ተሰጥቶናል አሁን እዚ ጋር ጆሮ ስጠን ተብሎ አይጸለይም ኦረዲ መንፈስ ቅዱስ እኛን ዳግም ሲወልደን እሱን እንድንሰማ ጆሮ ሰጥ ጆሮአችንን ክፈት አይደለም ምንለው አይን ስጠን ብለን አንጸልይም ኦረዲ አይን ሰጥቶናል አይናችን ግን መከፈት ነው ያለበት ጆሮችን መከፈት ነው ያለበት ጆሮችን ሲከፈት የአባታችንን ድምፅ እንሰማዋለን የመንፈስ ቅዱስን ድምፅ እንሰማዋለን በቃል ውስጥ እንሰማለን ስለዚህ ነው የእግዚአብሔርን ቃል እንደ ሯጭ አታነቡ ድወልኔት ቀስ ብላችሁ እዛ ስታነቡ በዛ ውስጥ መንፈስ ቅዱስ ጋር ያንን ቃል ይሄ ሎጎ ሲሆነውን ቃል ሬማ ያደረግልናል ያኔ እግዚአብሔር በእኛ ህይወት ውስጥ ይሰራል እሺ ምን አይነት ሰዎች ናቸው የእግዚአብሔርን ድምፅ የሚሰሙ አንድ ነገር ልንገራቸው ዩ ቢ ሃምብል ምን ማለት ነው ሃምብል ማለት ይሄ ማ መቅለስለስ አይደለም ማለት የውስጥ ይሄ ነፍሳችን ማለት ነው ለእግዚአብሔር ስትንበረከክ መንበረከክ ማለት ምንድን ነው ብትሉኝ በጣም ስለ እግዚአብሔር ድምፅ መስማት በተለይ ከሰለሞን በላይ ስለ እግዚአብሔር ድምፅ መስማት የጻፈ ሰው የለም ምክንያቱም የሰለሞንን ህይወት የለወጠው እግዚአብሔር ነው ሰለሞን ጆሮን የከፈተለት ምክንያቱም ሰለሞን ሲጠይቅ እግዚአብሔርን ሲጸልይ የለመነው ሁለተኛ ነገስት አንደኛ ነገስት ምዕራፍ ሶስት ላይ ሂዳችሁ ስታነቡ እግዚአብሔር ወደ ሰለሞን በሌሊት በህልሙ ሲ መጥቶ ሲጠይቀው የጠየቀው ነገር ምንድን ነው ጥበብ እንዲሰጠው ነው ነገር ግን እንግሊዝኛው ሌላ ኦሪጂናል ቴክስቶችን ስታይ ምንድነው የሚሰማ አንተን የሚሰማ ጆሮ አንተን የሚሰማ ልብ በደንብ ስሙኝ ይሄ ጆሮ አይደለም እግዚአብሔርን የሚሰማው ይሄ ጆሮችን አይደለም ልባችን ነው ሊሰማው የሚገባው እግዚአብሔር በልብ ነው የሚደመጠው ማለት ያ አንደርስታንዲንግ ልባችን ውስጥ ነው እግዚአብሔር የምንሰው ለዚህ ነው እግዚአብሔር ልጄ ሆይ ልብህን ስጠኝ ማለት ሰው ሰማ የሚባለው በዚህ ጆሮ ሲሰማ አይደለም በዚህ ጆሮ ማት ነገር ይሰማል ነገር ግን ሰምታችኋል አላደመጣችሁም አይላቸው ሰምተው እንዳይመለሱ ጆሮቸው ደንዝዟል ልባቸው ደንዝዟል ማስተዋልን አላገኙም ስለዚህ እግዚአብሔር የሚሰማው በልብ ነው እና ሰለሞን አንደኛ ነገስት ላይ እግዚአብሔርን የጠየቀው ጥበብ ብለን እኛ እንጠራዋለን ጥበብ ሰጠኛለው ግን ኦሪጂናል ቴክስቶች ላይ ሂዳችሁ ስታነቡ እዛ ጋር የጠየቀው አንተን የሚሰማ ልብ ምክንያቱም እሱን የሚሰማ ልብ ማንነው ነው ምንድን ነው የሚያደርገው ከእግዚአብሔር ጥበብ ያገኛል ዊዝደም ያገኛል የእግዚአብሔር የሆነውን ነገር ሰው ደግሞ ከሰማ ህይወቱ ትራንስፎርም ያደርጋል ብዙ ትግል አያስፈልጋችሁም በመንፈሳዊ ህይወት በእርግጥ ልንገራችሁ የእግዚአብሔርን ድምፅ የሰማ ሰው አንደኛ ፋውንዴሽን ያለው ሰው ነው የሚሆነው የሚና ማዕበል የመጣ ማዕበል አሁን ሽብር አይወስደውም ምክንያቱም ጌታን ሰምቷላ ድምፁን ሰምቷላ በዙሪያው የሚሆን ነገር አይረብሸውም ካልሰማን ግን ስታብሌሽ አንሆንም መሰረት አይኖረንም በሰሚ ሰሚ አሁን ምናያቸው ምናው ኢትዮጵያ ውስጥ የምናየው ትልቁ ችግር ምንድን ነበር ብዙ ሰው የሆነ ሰው እንዲሰማለት ነው የሚሄደው ያ ሰውዬ ቢሰማ ለእናንተ አይጠቅማችሁም ምክንያቱም እኛ እግዚአብሔር ደግሞ እያንዳንዳችን እንድንሰማው ነው የሚፈልገው ለዚህ ነው ቸርች ስናስተምር ሰው እያንዳንዱ አማኝ ማለት ነው የእግዚአብሔርን ድምፅ ለመስማት ተጠርቷል ምክንያቱም ቅድም እንዳልኳችሁ መንፈስ ቅዱስ ዳግም ስንወለድ ጆሮ ሰጥቶናል ልክ አሁን ህፃን ሲወለድ በፊዚካል ማለት ነው የሚወለደው በምንድን ነው እንዳለ ያድጋል እንጂ ማንኛውም ህፃን ዘጠኝ ወር ሆኖ ሲወጣ አይን አለው ጆሮ አለው እጅ አለው ኤቭሪ ኦርጋኖቹ ኤቭሪ በምድር ላይ ለመኖር የሚያስፈልገው ነገር በሙሉ ይዞ ነው የሚወለደው እነዛ ነገሮች ያድጋሉ እንጂ አዲስ የሚሰጠው ነገር የለም አዲስ የሚበቅል እጃ አለ እንዴ ሰው ከተወለደ በኋላ የለም ልክ እንደዚሁ መንፈሳዊ ነገርም ዳግም ስንወለድ ጆሮችን አይን ኦል የሚያስፈልገን ነገር ሰጥቶ ነው እግዚአብሔር የወለደን ለዚህ ነው ድምፁን እንድንሰማ እግዚአብሔር የሚፈልገው ድምፁን ስንሰማ ደግሞ እንለወጣለን እግዚአብሔር አምላክ የተባረከ ይሁን እንዲህ ይላል ቁጥር ዘጠኝ ሰለሞን የለመነውን ልናገርና ሰለሞን ምሳሌ ላይ ስለጻፈው አሳያችሁና ምን አይነት ሰው ነው የእግዚአብሔርን ድምፅ የሚሰማው ዛሬ እኛ የእግዚአብሔርን ድምፅ እንድንሰማ እግዚአብሔር ይፈልጋል ስለዚህ እንዲህ ይላል ስለዚህ በህዝቡ ላይ መፍረድ ይችል ዘንድ መልካምና ክፉውን ይለይ ዘንድ ለባሪያህ አስተዋይ ልቦና ስጠው አያችሁ? ምንድን ያለው ሰለሞን ሲለምን አስተዋይ ልቦና ስጠው ይህ ለእግዚአብሔር የተከፈተ ልብ ማለት ነው አንተን የሚሰማ አስተዋይ ልቦን አስተው በዚህ በታላቅ ህዝብ ላይ ይፈርድ ዘንድ ማን ይችላል እኛሁን ዲፎልት ብዙ ጊዜ ሰለሞን ጥበብ ለመነ እግዚአብሔር ሰጠው ምክንያቱም ከሰው ሰው ነው የሰማ ነው ሰለሞን ግን የለመነው ሂዳችሁ አንብቡ ቴክስታችሁን ባይብላችሁን አንደኛ ነገስት ምዕራፍ ሶስት ቁጥር ዘጠኝ ላይ ሰለሞን እግዚአብሔርን የጠየቀው ምንድን ነው ስለዚህ በህዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉን ይለይ ዘንድ ታውቃላችሁ መልካምና ክፉ ምንለየው ዊዝደም ነው መልካምና ክፉን ሚያስለይን ዘንድ ለባሪያ አስተዋይ ልቦና ስጠው ምንድን ያለው አስተዋይ ልቦና የእግዚአብሔርን ድምፅ የሚሰማ የተከፈተ ልብ ለእግዚአብሔር ለእግዚአብሔር ልባችን ሲከፈት ነው እግዚአብሔርን የምንሰማው ድምፁን የምንሰማው ድምፁን ስንሰማ ደግሞ በእርግጥ ነግራችኋለሁ እግዚአብሔር እኔና እናንተን በህዝብ ላይ ሁ በከፍታ ላይ ያወጣናል አክሲደንት አሁን እግዚአብሔር ታቃላችሁ ያነሳል እግዚአብሔር እጅ ያነሳል እግዚአብሔር ድምፁን ስሰሙት እግዚአብሔር ደግሞ እጁ እናንተ ጋር አብሮ መስራት ይጀምራል አሁን ትግል አደለም ወይም የሆነ እንትን አደለም የምናደረገው ወይም አንዱን ጠልፈን ጥለን ምናምን አደለም እንደዚህ አይሰራም በመንፈሳዊ ዓለም ውስጥ እንደዛ የሚያደረጉ ሰዎች ከጥቂት ጊዜ በኋላ ራሳቸው ተጠላልፈው ነው የሚወድቁት እግዚአብሔርን ግን የምንሰማ ከሆነ እግዚአብሔር ራሱ ማለት ነው የእግዚአብሔር ድምፅ የምንሰማው ድምፅ እኛን የማንሳት ጉልበት አለው አሁን እንግዲህ የአስተዋይ ልብ ከሆነ እንዴት ነው ይሄ ልብ በእኛ የሚፈጠረው በደንብ ስሙ እግዚአብሔርን ስለመስማት የእግዚአብሔርን ድምፅ ስለመስማት! የእግዚአብሔር ድምፅ ፈርሰናል ነው ብያቸዋለሁ እያንዳንዳችን ድምፁን ልንለይ ውስጣችን ሲናገረን እናቀዋል አሁን ምሳሌ የወንድማችሁ ድምፅ ከእህታችሁ ድምፅ ወይም ከሌላ ሰው ድምፅ ይለያል ሰው የሰው ድምፅ ከአንዱ ድምፅ ከአንዱ ስም ይለያያል ምናልባት ሊቀራረብ ሊመሳሰል ይችላል ግን ስ ቬሪ ፐርሰኒፋድ የእግዚአብሔርን ድምፅ አንዴ ከሰማችሁት ማለት ነው በቃ እግዚአብሔር ሲናገራችሁ ታውቁታላችሁ ትለይታላችሁ በእግዚአብሔር ቃል ውስጥ አሁን ስለዚህ ነው ጆሮችን ሲከፈት ልባችን ሲከፈት እግዚአብሔር ለኔና ለእናንተ ይናገርናል ይሄንን የእግዚአብሔር ቃል ምን አይነት ሰው ነው የእግዚአብሔርን ድምፅ የሚሰማው በእግዚአብሔር ቃል ውስጥ ምሳሌ አራት ላይ ሰለሞን ይናገራል ምን ይላል ምዕራፍ አራት ቁጥር ሀያ ላይ ልጄ ሆይ ንግግሬን አድምጥ ምን ይላል ልጀ ሆይ ምን አድርግ ንግግሬን አድምጥ ወደ ቃሌ ጆሮህን አዘንብል ምን ማለት ነው ፔ አቴንሽን ቱሚ ለእኔ አቴንሽን ስጠኝ ፎከስ አርግ በዚህ ዘመን የጠፋው ምንድን ነው ብትሉኝ ፎከሲንግ ብዙ ሰው ሁለት ሶስት ነገር ይሰማል ባንዴ ሁለት ሶስት ነገር ያደርጋል ባንዴ ስለዚህ ፎከሲንግ የለም ዲስትራክሽን ነው አንዳንድ ሰዎች መልቲፕል ነኝ እንደዚህ ማድረግ ይችላሉ ይላሉ ነገር ግን እሱ ለፎከሲንግ አይሰራም ማይንድ ማለት ነው አንድ ነገር ነው ፎከስ ስታደረጉ ያ ውጤታማ ሚያደረጋችሁ እንጂ አስር ቦታ ላይ ወይም አሁን ሙዚቃ ከፍታችሁ ወይም መዝሙር ከፍታችሁ እዚ ደግሞ ቴሌቪዥን ከፍታችሁ እዚ ጋ ባይብል ከፍታችሁ እዚህ ጋር ቁጥር በፍጹም ይሄ ዲስትራክሽን እንጂ ምንም አይነት መንፈሳዊ እድገት አያመጣም ምክንያቱም ወይ መዝሙር ምሰሙ ከሆነ መዝሙር መስማት ወይንም የእግዚአብሔር ቃል ስናነብ ከሆነ የእግዚአብሔር ቃል ምክንያቱም ወን ፎስ ካን ሂር ጋድ ለዚህ ነው አቴንሽን ስጠኝ እዚ ጋ ልጀ ሆይ ንግግሬን አድምጥ ወደ ቃሌ ጆሮን አዘንብል አቴንሽን ቱ to ወርድ ማለት ነው አዘንብል ማለት ጆሮ ማዘንብል ምንን ያሳያል ትህትናን ነው የሚያሳየው አንድን ሰው በቃ አሁን ምሳሌ ፊት ለፊት ካላያችሁት እና ጆሮአችሁን ሰታችሁ ካልሰማችሁት ያሰው ሰው የሚለውን አሰሙትም ምክንያቱም ትወሰዳላችሁ ዲስትራክሽን አለው ከዛ በኋላ እንዲሁም እዚህ ጋር ይጨምርልናል ከዚህ በኋላ ከአይና ታርቃት በልብ ውስጥ ያዛት ይላል ያኔ ለሚያገኟት ህይወት ይሄ እዚህ ጋር ስለ ሬማ ወርድ ነው የሚያወራው ያንን ይሄንን የእግዚአብሔር ድምፅ የእግዚአብሔር ቃል በአቴንሽን በንድ ያገኘ ነው ነው ህይወታችን ሚቀ ለከዛ በኋላ ምን ያመጣል ውጤት አለው ለስጋቸው ሁሉ ፈውስ ነውና አጥብቀህ ልብህን ጠብቂ ። ይሄ ሲሆን ምን ማለት ነው ልብ የህይወት መውጫ ናት ምክንያቱም የህይወት መውጫ ከእርሱ ነውና ለዚህ ነው አያችሁ ህይወታችን እግዚአብሔርን ስንሰማው ድምፁን ስንሰማው ከብዙ ነገር ከዲስትራክሽን አሁን በዚህ በኩል ምሳሌ ያልሆነ ድም ሰይጣንም እኮ እንደዛ ነው የሚጠቀመው ግን በመሰረቱ ፊር ሲያስገባባችሁ ፍርሃት እኮ ወደ እናንተ ሲለቅ ማለት ነው ታርጌት ጎል ይዞ ነው ፍርሃት የሚለቅባችሁ አሁን ምሳሌ በኮሮና ልውሰድላችሁ ምሳሌ በቃ ኮሮና እኮ በአየሩ ላይ ሁሉ ተበክሏል ሰው አሁን እንደዚህ እንደዚህ ከሆነ እኮ አየሩ ላይ አለ ስለዚህ አንተ እንዲህ እንደዚህ አርገ ማለት መሰረታዊ የሆኑትን እውነታዎች አስተውና አሉት እኮ በየሚዲያው በየኒውሱ አሁን የእሱን ስራ የሚሰሩ ዝምሮ እንዳይመስላችሁ እነዚህ አሁን የተለያየ ፍርሃት ምና የሚለቁ ሰዎች እኮ ከጀርባቸው አለ ምክንያቱም ዋናው ቴረር ህዝቡን ማስቴረር ነው እና የምትሄርሩት እኮ ከዛ ከሚሰሙት ነገር ጀርባ ሁልጊዜ ፍርሃትን በእናንተ እንዲፈጠር የሚያደረግ ነገር አለ ልክ የእግዚአብሔርን ድምፅ ስሰሙት እምነት በእናንተ እንደሚፈጠር ሌላም ድምፆች ስሰሙ ፍርሃት በውስጣችሁ የምትሞቱ ይመስላችኋል የምትያዙ ይመስላቸኋል ይሁን ነገር ከዛ በኋላ ስሜታችሁ ይዘበራረቃል ምክንያቱም ከሰማችሁት ነገር ነው ስለዚህ ልጄ ሆይ የእግዚአብሔርንም ቃል ስንሰማ ባልተከፋፈለ ልብ ለእግዚአብሔር በተሰጠ በተከፈተ ልብ ከሰማን ምን እንሆናለን ድምፁን እንሰማለን የእግዚአብሔር ድምፅ ደግሞ የሰማ ሰው ምን ይሆናል አንደኛ የእግዚአብሔርን ሀሳብ የእግዚአብሔርን የጊዜው አጀንዳ እግዚአብሔር ሊያደረግ ያለውን ያገኛል ማለት ነው ስለዚህ ምን ይፈጠርባታል ውስጡ ፌዝ እምነት እምነት ካላችሁ ደግሞ ማንም አይነቀንቃችሁም ምሳሌ አቤል በእምነት ነው መስዋዕት ያቀረበው የአቤልና የቃየል ልዩነታቸው አቤል የእግዚአብሔር ድምፅ ሰምቷል ስለዚህ በኩራቱን ወስዶ ለእግዚአብሔር ሰጠ ቃየል ግን እንደ ልማድ ነው ያደረገው በቃ ዝም ብሎ አላ አደለ ስለዚህ እዛ ጋር ይጻፍለታል እስካሁን ድረስ በመስዋዕቱ ይነገርለታል ይላል ስለዚህ እግዚአብሔር ልንገራችው ዛሬም ቢሆን ማለት ነው የእግዚአብሔርን ድምፅ ስንሰማ ስታብሊሽ ድንሆናለ ልባችን ይረጋጋ አሁን ክራይቴሪያ ምና ሃምብሊንግ ማዘንበል እነዚህ ምኖት እኮ የእግዚአብሔርን ድምፅ ለመስማት ማለት ቲቸብል ስፒሪ አንዳንድ ሰኮ ለመማር የማይመች መንፈስ ያለዋል። ማለት ሁሉም የሚያውቅ ከሆነ እንዴት አድርጋችሁ ታስተምሩታለች እግዚአብሔር ደግሞ የሚወደው ምንድን ነው የተሰበረ ልብ ነው የተዋረደ ልብ እግዚአብሔር ይወዳል ምን ማለት ነው ትሁት የሆነ የእግዚአብሔር ሲናገር ለመስማት የተዘጋጀ አቲቲዩድ ያለው ማለት ነው። ስለዚህ መንፈሳችን በዛ ውስጥ ሲሆን እግዚአብሔር እንሰማዋለን ታቃላችሁ ብዙ ጊዜ ለምንድን ነው በመከራ ውስጥ ነን እግዚአብሔር የምንሰማው ምክንያቱም ብዙ ጊዜ መከራዎች እግዚአብሔር በመከራ አይደለም እግዚአብሔር በቃሉ ድምፅ እንድንሰማ ነው የሚፈልገው ነገር ግን ብዙ ጊዜ እኛ አሮጋንት ስትሮንግ የሆነ ፐርሶናሊቲ ያለ ስለዚህ በተለያዩ መከራዎች ስናልፍ ሴንሲቲቭ እንሆናለን ለእግዚአብሔር ድምፅ አሁን ምን ማለት ነው ማለት ሴንሲቲቭ መሆን ማለት ነው እግዚአብሔር ሲናገር ለመስማት ሴንሲቲቭ መሆን ያስፈልጋል ሴንሲቲቭ በቃ ማለት እግዚአብሔርን ጆሮአችን የሰላ ጆሮ ይሄንን ጌታ ኢየሱስ በተናገረው ላሳያችሁ በኢሳያስ ምዕራፍ አምሳ አምስት ላይ ኢየሱስ ክርስቶስ ይሄ ጌታ የእግዚአብሔርን ድምፅ ኢየሱስ እንዴት ሲሰማ እንደነበር ስለሱ የተነገረ ትንቢት ነው ኖ ይቅርታ አምሳ ላይ አምሳ ቁጥር አራት ጀምሮ ቁጥር አራት ጀምሮ እንዲህ ይላል ኢሳያስ አሳ ቁጥር አራት የደከመውን በቃል እንዴት እንደምደግፍ ምን ይላል የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማረውን ምላስ ሰኛል ምን ሰጥቶኛል የተማረውን ምላስ ሰጥቶኛል ማለዳ ማለዳ ያነቃኛል እንደ ተማሪዎች ትሰማ ዘንድ ጆሬን ያነቃቃል ጌታ እግዚአብሔር ጆሬን ከፍቷል እኔም አመፀኛ አልነበርኩም ወደኋላ አልተመለስኩም ታውቃላችሁ እግዚአብሔር የተማረ ምላስ የሚሰጣችሁ ሌሎችን እንድተናቃቁ ስታደርጉ አሁን እዚህ ጋር ም አመፀኛ አልነበርኩም አመፀኛ ከሆንን የእግዚአብሔርን ድምፅ መስማት አንችልም ጌታ እግዚአብሔር ምን አርጓል ጆሮዬን ከፍቷል እግዚአብሔር ጆሮአችንን ሲከፍት የእግዚአብሔርን ድምፅ ስንሰማ በሚገርም ሁኔታ ለእኛም ህይወት ለሌሎችም የምንጠቅም እንሆናለን እንዲያውም ምን ጆሮን ስለሰማ የእግዚአብሔርን ድምፅ ስለሰማ ጀርባዬን ለገራፊዎች ጉንጭን ለጠጉር ነጮች ሰጠው ይላል ኢየሱስ ክርስቶስ ጀርባውን እንደዚህ መስቀል ላይ ያን ሁሉ ዋጋ የከፈለው የእግዚአብሔርን ድምፅ ስለሰማ ኮሚትድ የሆነው እዚ ጋር እንደሚናገረው እግዚአብሔር እኛም በህይወታችን ማለት ነው እግዚአብሔርን ልንከተል የምንችለው የሚለንን የምናደርገው ደግሞ ከሁሉም ነገር የሚበልጥብን ጆሮችን ተከፍቶ ድምፁን ከሰማን ማንም ሰው አይበግረንም ሰይጣን ብትሉ ሰዎች ብትሉ ተቃዋሚዎች ብትሉ ትቨር የምንለው ነገር ማለት ነው ስለዚህ የእግዚአብሔር ድምፅ ወሳኝ ነው ድምፁን ለመስማት በእግዚአብሔር ቃል ውስጥ ይሄ ያልኳችሁ አሁን በጣም ብዙ ጊዜ የምናየው ሮንግ ቲችንግ አለ ሮንግ አሰራር አለ የምናደረገው እኛ ራሱ እኔ የማደረገው ሁላችን መጽሐፍ ቅዱስ ብድግ አርገን አንብበን በቃ እግዚአብሔር ተናገረኝ ምናም እንላለን እዚህ ጋር ያነሳ ነው ማለት ነው ያንን ክፍል ነው እግዚአብሔር ድምፁን መስማት አለብን በዛ ቃል ውስጥ የእግዚአብሔር ድምፅ ሬማ የሆነውን የጊዜ የሆነውን ስታብሊሽ አለዛ ብዙ ያልሆኑ ነገሮች ስናደርግ እናገኘዋለን ራሳችንን ነገር ግን የእግዚአብሔርን ድምፅ ስንሰማ እግዚአብሔር በህይወታችን ማለት ነው ታላላቅ የእግዚአብሔር ነገሮች በኛ ጀኔሬሽን በኛ ትውልድ መጽሐፍ ቅዱስ ላይ የእግዚአብሔርን ስራ ያደረጉ በዘመናት ደግሞ የእግዚአብሔርን ነገር እንዲሰሩ የሆኑ ታላላቅ እግዚአብሔር ሰዎች አሉ በእኛ ጄኔሬሽንም በዛም የእነሱ ልዩነታቸው ምንድን ነው ብትሉኝ ርድ ኦፍ ጋድ የእግዚአብሔርን ድምፅ ሰምተውታል ስለዚህ ታዘዋል የዕለት ተዕለት ነው አሉ ድምፅ ትናንት ያደርገው አይደለም አሁን ትናንት እግዚአብሔር ተናግሮን ከሆነ ዛስ ፋይን በት ድምፅ ኢዝ ፕረዘንት ያሁን ነው ያ ደግሞ አድቫንቴጅ አለው ምንድን ነው መሰላችሁ የእግዚአብሔር ድምፅ የአሁን መሆኑ ሲገባን እምነት ምንድን ነው ከመስማት ነው አደለ ፌዝ ኢዝ ናው ይላል መጽሐፍ ቅዱስ የአሁን የሆነ እምነት የምታገኘው አሁን እግዚአብሔርን ስሰማው ነው አሁን እግዚአብሔርን የምንሰማው ደግሞ በቃል ውስጥ ነው ያኔ ነው እምነት የሚባለው ነገር በህይወታችን የሚሰራው ያ ማለት በሙሉ ማየት ትችላላችሁ የእግዚአብሔር ቃል ሬማ የሆነው እኛን የሚያደረገን ማለት ስለሆነው ስለ ዶክትሪን ስለሁሉ እግዚአብሔር ይመስገን እነዛ ሁሉ ፓርት አላቸው እንደዚህ እንደዚህ በመንፈሳዊ ህይወት ውስጥ ስላሉት ነገር ለእኔና ለእናንተ ህይወት ግን ዛሬ በምን ማለት እየሱስ በጎቼ ድምፄን ይሰማሉ ይከተሉኛል ስለዚህ ጎላቸው ማን ነው ኢየሱስ ክርስቶስ ድምፅ ስለሰሙ ነው በጎች የተባሉት እንደገና ደግሞ ከበረት ያለውን ደግሞ በጎች አሉኝ ድምፁን የሚሰሙ ከዚህም እንዲሁም እንዲህ ይላል ከፍ ብሎ እስካነቡት በጎች አቁኛ እንዲ ይላል ጌታ መልካም እረኛ እኔ ነኝ ይላል መልካም እኔ ነኝ መልካም እረኛ ነው ኢየሱስ ነው መልካም እረኛ እኔ ነኝ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴ በጎች አውቃለሁ የራሴን በጎች ያውቁኛል ለምንድን ያወቁት ዘ ድምፁን ስለሰሙት እግዚአብሔርን በቃ ሴን ነፍሴንም ስለ በጎች አኖራለሁ ስለማ ስለ በጎች ከዚህ በረት ያልሆኑ ሌሎች በጎች አሉኝ ይሄ ማለት እስራኤልን የመጀመሪያው የሚጠቁመው ሁለተኛው ደግሞ አሁን በኋላ ጌታን በማመን ወደ በረት የሚገቡትን ማለት ነው አህዛብን ሌሎችንም በቃ ወደ ክርስቶስን በማመን ስለሚገቡት ነው እዚ የሚናገረው ከዚህ በረት ያልሆኑ ሌሎች በጎች አሉኝ እነርሱን ደግሞ ለመጣ ይገባኛል ድምፄን ይሰማሉ በጎች ድምፅ ይሰማሉ አንድ አንድም መንጋ ይሆናሉ እረኛውም አንድ አሜን እረኛው አንድ ነው መንጋው አንድ ነው እነማን ናቸው እነዚህ መንጎች የጌታን ድምፅ የሚሰሙ የጌታን ድምፅ የሚሰሙ በጎች እነማን ናቸው የጌታን ስም ድምፅ የሚሰሙ የጌታን ድምፅ የሰሙ በጎች ደግሞ ሌቦችን አታላዮችን ሌሎችን አይሰሙም ዛሬ ለምንድን ነው ህዝቡ እንደዚህ የሚነዳው አንዱ መጣ ሲባል ወደዛ አንዱ መጣ ሲባል ወደዛ እንደዚህ ምንለው እንደ ፔንዱለም መሰረት የሌለው ምክንያቱም የጌታን ድምፅ ካልሰማን ሌሎች አታላዮች ሌቦች ሌሎችን ይሰማል ጌታ ግን ምን ይላል የኔን ድምፅ የሰሙ የሌላውን ስትሬንጀር የሌባውን ድምፅ አይሰሙም እዚህ ጋ ይናገራል ኢየሱስ ደግሞ እንዲህ አላቸው ተመልከቱ ስለዚህ የእግዚአብሔርን ድምፅ መስማት ወሳኝ ነው የጌታን ድምፅ መስማት በጎች የሚያደረገን ድምፁን መስማታችን ነው በጎች ከሆን ደግሞ ጌታን እንሰማዋለን ጌታን ከሰማን ደግሞ እሱም ያውቀናል እኛም እንከተለዋለን እኔ አደለውም ያልኩት የእግዚአብሔር ቃል ነው የሚናገረው ኢየሱስ ራሱ የሰበከው በሬድ ሂዳችው በአሁን በቀይ አደለ የሚጻፈው አዲስ ኪዳን በቀይ የተጻፈው የኢየሱስ የራሱን ቃል ነው ምነግራችሁ ኢየሱስ ክርስቶስ የተናገረው ስለዚህ ምን ይላል በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ይከተሉኝማል እኔም የዘላለም ህይወት እሰጣቸዋለሁ ለዘላለምም አይጠፉም ከጀም ማንም አይነጥቃቸው ማንም አይነጥቃቸው የእስቱን ድምፅ ሰሙ ነው እዚ ጋር ማንም ማለት አታላይ ይሁን ሰይጣን ይሁን ዋቴቨር በየትኛውን መልኩ የሚገለጥ እንዳይነጥቃችሁ ካስፈለገ የእግዚአብሔርን ድምፅ መስማት በጎች መሆን ይሄ ነው የእግዚአብሔር ቃል የሚናገረው እዚ ጋ ምን ይላል ከዚህ በረት ያልሆኑ ሌሎች በጎች አሉኝ እነርሱ ደግሞ ሊመጡ ይገባኛል ድምፅን ይሰማሉ አንድም መንጋ ይሆናሉ እረኛም አንድ ነፍሴን ደግሞ አነሳት ዘንድ አኖራለሁ ስለዚህ አብ ይወደኛል እኔ በፈቃድ ያኖራት እንጂ ከእኔ ማንም አይወስዳትም ለአኖራት ስልጣን አለኝ ደግሞ ለአነሳ ስልጣን አለኝ ይችን ትእዛዝ ከአባቴ ተቀበልኩ ኢየሱስ ክርስቶስ ጌታ ነው ስለዚህ ው ኢየሱስ ክርስቶስ ራሱ ነው ነፍሱን የሰጠው እንጂ ሰይጣን አለ ያው በዛ መንገድ ቢሄድም እሱ ሌላ እንትና አሁን እዚጋ ወደ እግዚአብሔር ድምፅ ነው መናገር ምፈልገው የእግዚአብሔር ድምፅ አንደኛ ምን አይነት ሰው ነው መሆን ቲቸብል ስፒሪት የተሰበረ መንፈስ የእግዚአብሔርን መንፈስ የሚሰማ ማንነት ፐርሰኒፋይድ ስለሆነ ጊዜ መውሰድ በእግዚአብሔር ቃል ውስጥ ማለት ድምፅ ለመሳ ጊዜ መውሰድ አለብን በሩጭ አደለም ከሌሎች ነገር ከዲስትራክሽን ራሳችንን ማድረግ እግዚአብሔርን ድምፁን መለማመድ ያ ህይወታችንን ይለውጠዋል በእርግጥ ትራንስፎርሜሽን በህይወታችን ይመጣል እኔ ብዙ ምስክርነት አለኝ አሁን እዚ ጋር እንዲ እንዲ ላለ ማለት ብዙ ዲሲሽኖች በህይወቴ ወስጃለሁ ብዙ ነገሮች በበቃ ዋቴቨር አንዳንዴ ክሬዚ የመሰልኩባቸው ብዙ እነዛ ሁሉ ግን በሚገባይ መልኩ ማለት ነው የእግዚአብሔርን ድምፅ በእግዚአብሔር ቃል ውስጥ እንደሰማው አምናለሁ ስለዚህ ውጤቱን ደግሞ በህይወታችሁ ታዩታለ ልባችሁን ሲገርዘው ቆሻሻውን ከእናንተ ሲያነሳው ምክንያቱም የሰማችሁት ድምፅ ትናንት ሄዱበት የነበረው መንገድ አስቀይሮ ወደ እግዚአብሔር መንገድ የሚያስገባ ምሳሌ አሁን ብዙ ጊዜ ይቅርሁን ን ንስሐችን ለምንድ ነው ማይሰራው ን ጌታው ይቅርበ ቅርበ ድምፅ እንጂ በትክክል ማለት መቶ ሰማኒያ ድግሪ ይሄኛው የምንሄድበትን ወደዚህ እንድንመለስ ሚያደርግ ድምፁን ስንሰማው የእግዚአብሔርን ድምፅ ስንሰማው ግን ንስሐችን ሁሉ ይሰራል መጮህም አያስፈልግም እንባ ማፍሰስም አያስፈልግም ምንም ማድረግም አያስፈልግም ስ ሄር ጂሰስ ስቶፕ ግ ምክንያቱም ድምፁን ሰምታቸኋል የእግዚአብሔር ድምፅ የመቁረጥ አቅም አለው ምንም አይነት ነገር በእናንተ ህይወት ውስጥ ያለ የትኛውንም አይነት ነገር ቆርጦ ከእግዚአብሔር ጋር የማስጠጋ ምክንያቱም ዛት ጋድ እነ ጳውሎስን እኮ በደማስቆ መንገድ ላይ የሰሙት ድምፅ እኮ ነው ዘላለማቸውን የቀየረው መጽሐፍ ቅዱስ ላይ ብዙ ሰዎች ማለት ነው ደግሞ ያልሰሙም አሉ ድምፁን ካልሰማችሁ ግን የሚሆነውን ነገር የእግዚአብሔር ቃል ይናገራል ስለዚህ ጆሮችን ተከፍተው ልባችን ተከፍተው ሀምብሉነን የእግዚአብሔር ቃል ስናነብ አሁን አንድ ነገር ልንገራቸው የእግዚአብሔር ቃል ስታጠኑ ጌታ መንፈስ ቅዱስ እንዲናገራችሁ ዝም ብሎ ይሄ ዝም ብሎ የሆነ ቃል እናንተ አደላችሁ ያንን ቃል ብዙ ጊዜ ማየው እኛ እኛ እንደፈልግ ነው መጽሐፍ ቅዱስን ማናገር የምንፈልገው this is wrong we have መጽሐፍ ቅዱስ ቆይ ሲነበብ ሲጠና አሁን አንዳንድ ሰው በራሱ እይታ ይተረጉመዋል መንፈስ ቅዱስን አይሰማም ስለዚህ መጽሐፉ ማይለውን ነገር ሲል እንሰማለን ግን እስኪ ሆሊ ስፒሪት ቲችሚ ይሄን የጻፈው ኦውተሩ ማን ነው መንፈስ ቅዱስ ነው ስለዚህ እውነተኛው ተርጓሚ ደግሞ እሱ ብቻ ነው መንፈስ ቅዱስ ደግሞ ይናገራል ያስተምራል በትክክል ሀንብኑ ነው ለቀረበ ጌታዊ ወይ ድምፁን ይሄን ምሰሙ ጌታዊ በእርግጥ ነግራችኋለሁ ጌታዊ አንተን መስማት ትፈልጋለሁ በቃል ውስጥ ብላችሁ ሲጸልዩ ትራይት ፌል ካረገ በእርግጥ እነግራቸዋሉ የጌታን ድምፅ ትሰሙታላችሁ ያኔ እና አሁን በለመዳችሁት መንገድ አትሄዱ አሁን እኛ ስንፈልግ ይሁን ፓርት እናወጣና እንደፈለግ ነው እናናግረዋለን እንደሱ አይደለም ወይ ባይብል የሚጠናው የሚነበበው ኢንተርፕሬት የሚደረገው እግዚአብሔር መጀመሪያ ቲቸ ብሉነን ራሳችንን አዋርደን ዝቅ ብለን ይሄን ስላችው የሆነ ነገር ለባብሱ ምናምን እንደዚህ ሃይማኖታዊ ስርዓት ማለት አይደለም የውስጥ ነገር ነው በቃ አንድ ሰው እኮ ይሄ ጆርህን አዘንብን እንደዚ አልከው ማለት ትህትና እግዚአብሔር ሆይ መንፈስ ቅዱስ ተናገረኝ አሆነ ሂሪዩ አሁን እግዚአብሔር በዛ ቃል ውስጥ ሲናገራችሁ ትራንስፎርም ከብዙ ነገር መውጣት ነፃ መውጣት ይሆናል አለዛ ድካም ነው ድግግሞች ነው ላይፍ አሁንም ታለቅሳላችሁ በሚቀጥለው ቀን ደግማችሁ ታደረጉታላችሁ አሁንም የሆነ ነገር ታደረጋላችሁ ተመልሰን እዛ ውስጥ እንገባበታለን ንስሐ ንስሐ በበቃ ኖ ይሄ የውስጥ ለውጥ የአቅጣጫ ለውጥ ነው ትናንት የሄድንበትን መተው ሜታኖያ ወይም ቼንጅ ኢን ማይንድ ድርጊትን ይጨምራል ማለት አንድ ሰው ሲቀየር ድርጊቱም አብሮ ይቀየራል ሀሳቡ ሲቀየር ምክንያቱም ያንን ሀሳብ ያስደርገው የነበረው ሀሳብ ሲቀየር ነው ለዚህ ነው የእግዚአብሔርን ድምፅ ስንሰማ ቀኝ ኋላ ዙር ብላችሁ ነው የምትሄዱት ደግማችው በዛ መንገድ አትሄዱበትም የኤሳውን ችግር ልንገራችሁ የመጨረሻ ኤሳው መልሶ እንትን አረገ ነገር ግን ኤሳው በልማድ ነው እንጂ በእርግጥ ለመቀየር ፈልጎ አይደለም እንደ ልምድ በቃ አላደለ እግዚአብሔርን አሳዝነን ወይ ስላለቀስን የሆን ነገር ስላደረግን እግዚአብሔር እንደሱ አይደለም እግዚአብሔር ልባችን ያቀ ልጅ ወይ ልብን ስጠኝ በእርግጥ እግዚአብሔርን በሙሉ ልብ በሙሉ ንሳ ወደ ስንቀርብ ቶታል ትራንስፎርሜሽን ይመጣል የእግዚአብሔርን ድምፅ መስማት ይሆንናል የእግዚአብሔርን ድምፅ ከሰማን ደግሞ ስታብሌሽ እናደርጋለን ስለዚህ ዛሬ የእግዚአብሔር ድምፅ በቃል ውስጥ ስንሰማ ስታብሌሽ ፐርሰናል ነው ብያቸዋሉ እግዚአብሔር በቃሉ ይናገራል እግዚአብሔር ደግሞ ልክ የተከፈተ ጆሮ እሱን ስንሰማው በእርግጥ ሬማ የሆነው አሁን ሌጎስና ሬማን መለየት አለብን ሬማ ማለት የአሁን የሆነ አሁን የእግዚአብሔርን ድምፅ መስማት የእግዚአብሔር ቃል ለአሁን የሆነ ለእኔና ለእናንተ ትናንት ኤርትራን ባህር የከፈለው ምናምን አለም ከፍሏል እግዚአብሔር ታማኝ ነው መጽሐፍ ቅዱስ ብዙ ሂስቶሪክ ነገሮች ይናገራል ያ ግን ኢቨንት ለእኔና ለእናንተ ለናው ካልሆነ አሁን ሲሆን ግን የኔና የእናንተን ታሪክ ይከፍለዋል ይቀይረዋል ያንን ድምፅ መስማት ምክንያቱም ፕሬዘንት የሚሆነው ድምፅ የአሁን ነው አሁን ስሰሙት ደግሞ ትልቅ ነገር ይፈጥራል ብለናል ምን ፌዝ የሚባለው ነገር በህይወታችን እንዲፈጠር ያደርገዋል ለዚህ ነው ጳውሎስ በሮሜ መልእክቱ ላይ 1ስ17 ምንድን ያለው እምነት ከመስማት ነው መስማት ከእግዚአብሔር ቃል ነው በእግዚአብሔር ቃል ውስጥ እግዚአብሔርን ስንሰማው ድምፁን ስንሰማው ፌዝ የሚባለው ነገር በህይወታችን ይፈጠራል እምነት ደግሞ በቃ ማለት ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እንጂ አሁን አንዳንድ ጊዜ ሰዎች በቃ የሆነ መኪና ላይ ሄደው ምናምን ክሌም እንደዚህ አርግ ነው አሁን ነው ማለት የእግዚአብሔር ቃል በእርግጥ እንደዚህ በእውነት ነው ምነግራቸሁ የእግዚአብሔርን ቃል ስታረም መንፈስ ቅዱስ በእናንተ ውስጥ ኮንቪክሽን አምተው ያ ነገር ድምፁን ስሰሙት እንደዚ የምታደረጉት እንጂ የህፃን ጨዋታ ይመስል የተለያየ የተለያየ ነገር የምናረጋቸው ነገሮች በእርግጥ እንግዲህ ከመጽሐፍ ቅዱስ ውጭ በሆነ መልኩ ብንሄዳቸው አካሄዶች ራሳችንን ነው የሚጎዱን ነገ ያ ነገር ሆኖ ሳናገኘው ወደ ማክ መመለስ የሆነ ነገር ውስጥ መግባት ይሆናል ነገር ግን በእግዚአብሔር መንገድ በእግዚአብሔርን ድምፅ እየሰማን በምንሄድበት አካሄድ ግን በህይወታችን ታላቅ ለውጥ ይመጣል እድገት ይመጣል እግዚአብሔር ደግሞ በእኛ ህይወት ውስጥ ይሰራል ስለዚህ ዛሬ ኢየሱስ እንዳለው በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ይከተሉኛል እኔም የዘላለም ህይወትን እሰጣቸዋለሁ ለዘላለም አይጠፉም ስለዚህ እግዚአብሔር ከዘፍጥረት እስከ መጨረሻው የእግዚአብሔርን ድምፅ በምንሰማ ሰዓት የእግዚአብሔርን ቃል ስንሰማ በጎች እንሆናለን ድምፁን እንሰማለን እናድጋለን መንፈሳዊ እድገት ይመጣል መንፈሳዊ ቤት ለመሆን ተሰርተን ደግሞ የእግዚአብሔርን አጀንዳ ለመስራት የበቃን እንሆናለን ስለዚህ በዚህ አስቸጋሪ ወቅት በእርግጥ እግዚአብሔር በሰጣችሁ ጊዜ እንደ ወንድም በእርግጥ ነገር ልንገራቸው ይህን ኦፖርቹኒቲ ተጠቀሙ ቴክ ታይም ዊዝ ጋድ ባላችሁ ጊዜ ድምፁን በእግዚአብሔር ቃል ውስጥ ስናነብ ማለት ነው እንድንሰማ ይሁንልን ያኔን አንድ የመጨረሻ ሀሳብ ልንገራቸው እግዚአብሔርን ድምፅ ሳይሰሙ እስራኤልን ሁለቱንም ነገር ነው የነገራቸው እግዚአብሔር በሙሴ በኩል ዘዳግምን ሲናገር ዘዳግም ምራፍ ሀያ ስምንት ቅድም የነገርኳችሁ ነገር አለ የመጀመሪያውን አይተናል የእግዚአብሔርን ድምፅ ስንሰማ ምን እንደሚሆንልን ሳንሰማም ደግሞ ኪሳራ እንደሚገጥመን መጽሐፍ ቅዱስ ይናገራል ካልሰማ ነው ማለት ነው ምክንያቱም መሆን ማግኘት የሚገባን እግዚአብሔር ያለንን በቤታችን አናገኝም ማለት ነው ያንን ያደረገው ግን